ከበዓሉ ተሳታፊዎች መካከል ኢዚያ ያነጋግራቸው የሪፐብሊካን የጥበቃ ኃይል አባላት በዓሉ ለሰራዊቱ ታላቅ ክብርና ዕውቅና በመስጠት በደማቅ ስነ ስርዓት በመከበሩ መደሰታቸውን ገልጸዋል። ከአስተያየት ሰጪዎቹ መካከል ሻምበርገነቱ ታዲዮስ የሀገር መከላከያ ሰራዊት ከመቼውም ጊዜ በላይ ለሀገር ህዝብና ደህንነት ሲል በትጋት እየሰራ ይገኛል ብለዋል። ከራስ በፊት ለሀገርና ለህዝብ በሚል መርህ በማንኛውም ቦታና ሁኔታ የሚሰጣቸውን ግዳጅ በብቃት ለመወጣት ዝግጁ መሆናቸውን ማረጋግጠዋል። ከለከ ሰራዊት አባላት ባሁን ሰዓት በስናምሩ በትጥቅ በአሰሳሰ በሜንታል በዝግ ወትሮ ዝግጅነት የሚባል በሙሉ የተዘጋጀ ነው። ማንኛውም አገራችን ላይ የሚደርስ ጥቃት ካለ በሩቁ መስቀረት የሚችል ሰራዊት ነው ባሁን ሰዓት ያለው። ከራስ በፊት ለህዝብ የሚል መሪ ላይ የተቀረጸና ለሀገራችን የሚሞት እንዲሁም ደግሞ ማንኛውም በማንኛውም ሁኔታ በማንኛውም ቦታ በማንኛውም አየር ሁኔታ ላይ በማንኛውም ሰዓት ጠላትን መስቀረትና መምታት የሚችል ሁኔታ ላይ ያለ ሰራዊት ነው በዚህ ሰዓት ያለን ማለት ነው። ሌላኛው አስተያየት ሰጪ መቶ አለቃ ተፈራ ገለታ መከላከያ ሰራዊት የሀገርን ሉዓላዊነትና የህዝቡን ሰላም የማስፈን ተልእኮ ይዞ ሌት ተቀን እየሰራ መሆኑን ገልጸዋል። የትኛውም ጥቃት ከውስጥሙን ከውጭ ስብሰነዝርበት ከየትኛውም እጅ የሚሰጥ ሰራዊት አይደለም። በተለይ ደግሞ በዚህ ሰዓት በእግረኛም በኮማንዶም በየትኛውም መሳሪያ ከየትኛውም ሀገሪቱ ካደጉት ሀገሮች እኩል ተርታ ተሰልፎ ራሱን አዘጋጅቶ ነው የሚገኘው። በምድር ኃይል፣ በእግረኛ፣ በኮማንዶ፣ በባህር ኃይል አንድ ሀገር እንደ ሀገር መታጠቅ የሚገባትን ሁሉ ነገር ታጥቆ ነው የሚገኝ። በየትኛውም ግዳጅ ቢመጣ በአግባቡ በብቃት ሊወጣ የሚገባ ሰራዊት በመሆኑ በዚህ ደረጃ እናንተም መላ ኢትዮጵያ ሕዝብ ሊኮራ ይገባል። በሰራዊቱ የሀገር መከላከያ ሰራዊት ለሀገሩ ህልውና ሲል ህይወቱን እየሰጠ መሆኑን የገለጹት ደግሞ ሻምበር ባሻ ወጋየው አለሙ ናቸው። ሰራዊት ከሌለ ሀገር የለም። ሰራዊት ማለት የሀገር መከታ ነው። ሰራዊት ማለት የሁሉም ህይወቱን አሳልፎ የሚሰጠው ምንም የማይተካ ህይወቱን አሳልፎ የሚሰጠው ምንጊዜም ቢሆን ዝግጁ ነን። ምንጊዜም በተጠንቀቅ ላይ ያለንን እኛ ልናልፍ እንችላለን። ከኛ ኋላ ደግሞ ትውልድ አለ። ያ ትውልድ ደግሞ ሀገራችን ያስቀጥላል ምንጊዜም። ስለዚህ ይህንን አስበው ካለም ያሰቡትም ካሉ እያሰቡም ካሉ ከዚህ ድርጊታቸው በደንብ መቆጠብ ያስፈልጋል። ቆም ብሎ ደግሞ ማሰብ ያስፈልጋቸዋል። የትኛውም ሁኔታ የኢትዮጵያን ክብርና ሉዓላዊነት መጠበቅ የሚያስችል ብቃትና ዝግጁነት አለን ሲሉ የአየርና የባህር ኃይል አባላት ገለጹ። 116ኛው የመከላከያ ሰራዊት ቀን በተለያዩ ዝግጅቶች በመስቀል አደባባይ በደማቅ ስነ ስርዓት ተከብሯል። ዝርዝሩን ጸገነት ፈለቀ ታቀርበዋለች። በክብረ በዓሉ ላይ የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የተለያዩ ሀገራት የጦር አዛዦች፣ የጦር መኮንኖችና ሌሎች እንግዶችም ታድመዋል። ከበዓሉ ተሳታፊዎች መካከል የኢትዮጵያ ዜና አገልግሎት ያነጋገራቸው የአየር ኃይልና የባህር ኃይል አመራር አባላት በዓሉ ለሰራዊቱ ታላቅ ክብርና እውቅና በመስጠት በደማቅ ስነ ስርዓት በመከበሩ መደሰታቸውን ገልጸዋል። ከአስተያየት ሰጪዎቹ መካከል ሻለቃ ሻምበል ዘገየም የኢትዮጵያ አየር ኃይል በዘመናዊ ቴክኖሎጂ ታግዞም የላቀ ብቃት ባለው የሰው ኃይል የተሟላ መሆኑንም ተናግረዋል። በመሆኑም የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩም የሀገርን የአየር ክልል የማስጠበቅ ቁመና ላይ ይገኛለን ብለዋል። በየትኛውም ሁኔታ የኢትዮጵያን አየር ክልል መጠበቅ የሚያስችል ብቃትና ዝግጅት አለን ሲሉም ተናግረዋል። ሌላኛው አስተያየት ሰጪም 50 አለቃ አበበ አበሻም አየር ኃይል የኢትዮጵያን ታላቅነት በሚመጥን በዘመናዊ መልኩ ተገንብቷልም ብለዋል። በየትኛውም ሁኔታ ቢሆን የኢትዮጵያን የአየር ክልል ሉዓላዊነት የማያስደፍር ብቁና ጀግና ሰራዊት መገንባቱን ገልጸዋል። የተቋማችን ሁላችንም ዝግጁነታችንን አጠናክረን ሙያዊ አቅማችንን አጎልብተን ስራችንን በማክበር እንሰራለን። ይሄ ደግሞ የምንሰራበት ዋናው ምክንያት ለህዝባችን ነው። መጀመሪያ ሰላም ካለ ህዝባችን ሰላም ከሆነ ሁሉም ቦታ ላይ መድረስ ይቻላል፣ ልማትም እድገትም ይመጣል። ስለዚህ ማንም ሰው ይህንን ሰላም ማሰብ መቻል አለበት። ወይም የአየር ክልላችን መጠበቅ ነው። የእኛ ኢትዮጵያውያን በህይወት እያለን ሀገራችን አትደፈርም። ጠላቶቻችን ደግሞ ደጋግሞ ቢያስቡ ይሻላል። እንደዚህ አይነት እርምጃ አይደለም ይቅርና ሀሳብ ራሱ ሊኖራቸው አይገባም። እኛ ዝግጁ ነን በማንኛውም ነገር
ተልኮ ሲሰጠን ለግዳጃችን ለመወጣት በአስተማማኝ ዝግጁነት ላይ እንገኛለን። ሌላኛው የባሉ ተሳታፊ ሲነር ዋረንት ኦፊሰር አለማየው ጥላሁን ኢትዮጵያን ለማወረር በተለያዩ የታሪክ አጋጣሚዎች የመጡ ጣላቶችን በማሸነፍ ብዙ ጀግኖች ታሪክ ሰርተው ማለፋቸውን ጠቅሷል። ለኢትዮጵያ ክብርና ለዋላዊነት መከበር እኛም በላቀ ዝግጁነት ላይ እንገኛለንም ብለዋል። አየር ኃይል ካሁን በኋላም በተለየ ሁኔታ ጥሩ ቴክኖሎጂ በተሟላበት ሁኔታ ላይ ነው የሚገኘው። ስለዚህ ጣላት ይሄንን ጉዳይ አንገቱን ደፍቶ እንዲቀመጥ ነው ምንለው። ምክንያቱም በጥሩ ሁኔታ ከማንም በተሻለ ሁኔታ አገራችን ያለችበት ሁኔታ በጥሩ ሁኔታ ነውና አየር ኃይላችን ደግሞ በማንኛውም ጣላት በሚመጣ ተዘጋጅተንበታል። ማንም ጣላት ኢትዮጵያን አይደፍራት። ከኢትዮጵያ የባህር ኃይል አመራርና አባላት መካከል ሌፍተናንት ኮማንደር ቡስሪ ቡልጎም ከምንም በላይ ለሀገር ክብርና ለዋላዊነት የቆመ ሰራዊት ስለመገንባቱም ገልጿል። የባህር ኃይሉ በሁሉም ማውድ ሀገርና መንግስት ለሚሰጠው ግዳጅ ሁሉም ዝግጁ ስለመሆኑም አረጋግጧል። መርከቦቻችን ደህንነታቸው የተጠበቀ እንዲሆን እንዲሁም በባህር ላይ የሚፈጸሙ ውንብድናን ለመከላከል የሚያስችል ብቁ ቁመና አሉት ያሉት ደግሞ ኤቢል ሲማን ማልዳ ጸጋይ ናቸው። ኢትዮጵያን በየትኛውም አውድ ማለት ነው በሁሉም አውድ በተለይ ባህር ኃይል ደግሞ ከአካባቢ ከሚገኙ የውሃ አካላት ላይ ልሰነዘሩ የሚችሉ ከማንኛውም ጥቃት ሀገርን ለመጠበቅ ከተደራጀ አንድ 5 ዓመታትን አስቆጥሯል። በዛም በአደረጃጀትም በስልጠናም በሁለገብ ዝግጅት ለሚሰጠው ግዳጅ ሀገርና መንግስት ለሚሰጠው ግዳጅ ራሱን እያዘጋጀ ይገኛል። ራሳችንን በቴክኖሎጂ አሳድገን መርከብ ላይ ተሰማርተን የጦር መርከቦቻችን በደንብ አስተማማኝ አጅበን የንግድ መርከቦቻችን ምንጠብቅበት ሀገራችንን በዓለም መድረክ ገናና የባህር ኃይል ጦር እንዲኖራት የበኩሌን ወጣ። የመከላከያ ሰራዊት ቀን በተፈተነ ጊዜ ሁሉም የጸና የድል ሰራዊት በሚል መሪ ሐሳብ በተለያዩ ዝግጅቶች ተከብሮ ውሏል።